ደሞ ኢትዮጵያ ምታጓጓ አገር ነች ምታድግም አገር ነች ምትለወጥም አገር ነች ኢትዮጵያ በዘመናት መካከል ጠላት ሳይገጥማት ወደ ኋላም ይጎታት ሳይገጥማት ቀርቶ አያቅም ቆማ ግን አታቅም አሁንም አትቆምም አትቆምም ታድጋለች ትለወጣለች ሌሎች ተርፋለች እንደ ተባለላትም ትሆናለች ምንም ጥርጥር የለውም ይሄ ይሄን የማንፈልግ ሰዎች ግን የማናልፍ ሰዎች ስላልሆን ስለምናልፍና ታሪክ ስለሚወቅሰን ከክፉ ነገር ወደ መልካም ነገር ተመልሰን ወንድምን ከመውቀስ መደገፍን ከመስደብ መመረቅን ከመክፋት ማቀፍን እንማር ስልጡን ለመሆን ፌስቡክ መጠቀም ብቻ ሳይሆን አጠቃቀሙንም ማወቅ ያስፈልጋል